ይስጥልን ተመልካቾች ከፕራይም ሚዲያ ዜና ፕራይም ተጀምሯል ውብረት ተሰማኒ አብራችሁን ቆዩ ጠቅላይ ሚኒስትር አብይ አህመድ ቀጣዩን ምርጫ አስመልክቶ ከፖለቲካ ፓርቲ አመራሮችና ከሲቪክ ማህበረሰብ ተወካዮች ጋር መከሩ ከውይይቱ አስቀድሞ የፌደራል ጠቅላይ አቃቢ ህግ ዶክተር ጌዲዮን ጢሞቴዎስ የምርጫ ተዋናዮች ሚናና የተለያዩ ሀገራት የምርጫ ስርዓቶችን የሚመለከት የውይይት መነሻ ጽሑፍ አቅርበዋል። በውይይቱ ማስፈላጊዎቹ መሰረታዊ ጉዳዮች ባልተሟሉበት ሁኔታ ለምርጫ ያለመጣደፍ ምቹ ሁኔታን መፍጠር ከምርጫው አስቀድሞ የህግ የበላይነትን ማስከበር የምርጫ ታዛቢዎችን ጨምሮ ለሁሉም ባለድርሻ አካላት የሚያገለግል የምርጫ ደንብ ማዘጋጀት የህጋዊ የፖለቲካ ፓርቲዎች ተሳታፊነት ማረጋገጥና የፖለቲካ ፓርቲዎች በጨዋታው ህግ መሰረት ተሳታፊ መሆናቸውን ማረጋገጥ ያስፈልጋል የሚሉት ሐሳቦች ተነስተው ውይይት ተደርጎባቸዋል። መረጃው የጠቅላይ ሚኒስትር ጽህፈት ቤት ነው። የኢፌድሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በተመድ የአፍሪካ ቀንድ ልዩ ልዑክ የሆኑትን ፓርፋኒ ኦናንጋን በጽህፈት ቤታቸው ተቀብለው አነጋግረዋል። አቶ ደመቀ ከልዩ ልዑኩ ጋር ባደረጉት ውይይት መንግስት በትግራይ ክልል የሚወስደው እርምጃ ዓላማ የህግ የበላይነት ማስከበር መሆኑን ገልጸዋል። ህግ በማስከበሩ እርምጃ በንጹሃን ዜጎች ላይ ጉዳት እንዳይደርስ ከፍተኛ ጥንቃቄ በመወሰዱ ምንም ጉዳት እንዳይደርስ ማድረግ መቻሉንም ጠቁመዋል። በአሁኑ ጊዜ ኦፕሬሽኑ በተሳካ ሁኔታ ስለተጠናቀቀ ህግ የጣሱ የህውሃት ጁንታ አባላትን ህግ ፊት የማቅረብ ህዝብን የማረጋጋትና የማገዝ ስራም እየተሰራ እንደሚገኝ ገልጸዋል። ልዩ ልዑኩ በበኩላቸው ሚኒስትሩ ላደረጉላቸው ገለጻ አመስግነው መንግስት የሲቪሎችን ሰብአዊ መብት እንዲጠብቅና ሰብአዊ ድጋፍ ለሚያስፈልጋቸው ድጋፍ እንዲደርስ እንዲያደርግ መጠየቃቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽህፈት ቤት ያገኘነው መረጃ ያመለክታል። ኢትዮጵያና የተባበሩት መንግስታት ድርጅት በትግራይ ክልል እርዳታ ለማድረስ ስምምነት ተፈራረሙ። አሶሺየትድ ፕሬስ ተመድን ዋቢ አድርጎ እንደዘገበው በስምምነቱ መሰረት በአካባቢው ላይ ለጉዳት ለተዳረጉ 6 ሚሊዮን ዜጎች እርዳታ ለማድረስ ታቅዷል። የተመድ የሰብአዊ እርዳታ ቃል አቀባይ እንዳሉት እርዳታውን ተደራሽ የማድረግ መርሃ ግብር ከዛሬ ጀምሮ በሁሉም የትግራይ ክልል አካባቢዎች መሰራጨት ይጀምራል ብለዋል። ዓለም አቀፍ የሰብአዊ ድጋፍ መመሪያዎችን በመከተል እርዳታውን ለማድረስ የኢትዮጵያ መንግስትና ተመድ በጋራ እንደሚሰሩ ቃል አቀባዩ ገልጸዋል። ዘንድሮ የሚከበረው 15ኛው የብሔር ብሔረሰቦች ቀን ካለፉት ዓመታት በተለየ የህዝብ ለህዝብ ትስስርን የበለጠ በሚያጠናክር መልኩ እንደሚከበር የፌዴሬሽን ምክር ቤት ገለጸ። የፌዴሬሽን ምክር ቤት አፈ ጉባኤ አደም ፋራ የብሔር ብሔረሰቦችና ህዝቦች ቀንን አስመልክተው በሰጡት መግለጫ ባለፉት ዓመታት በተከበሩ በዓላት ብሔር ብሔረሰቦችን በማቀራረብ ባህላቸውን ቢያስተዋውቅም የኢትዮጵያ ህዝቦች በህገ መንግስቱና በፌዴራል ስርዓቱ ላይ በቂ ግንዛቤ እንዲይዙ ግን አልተደረገም ብለዋል። መንግስት ባለፉት 2 ዓመታት ትክክለኛ የፌዴራሊዝም ስርዓት ለመተግበር ጥረት እያደረገ መሆኑን ጠቅሰው ሁሉም የኢትዮጵያ ብሔር ብሔረሰቦች ስለ ህገ መንግስቱና ህገ መንግስታዊ ስርዓቱ በቂ ግንዛቤ እንዲኖራቸው ይሰራልም ብለዋል። በዓሉ የእኩልነትና የህብረ ብሔራዊ አንድነት ችቦ የሚለኮስበት፣ በደም ልገሳ የመከላከያ ሰራዊቱ የሚበረታታበት፣ በተለያዩ ርዕሰ ጉዳዮች ዙሪያ የፓናል ውይይቶች የሚካሄዱበት እንደሆነም ተገልጿል። 15ኛው የብሔር ብሔረሰቦችና ህዝቦች ቀን እኩልነትና ህብረ ብሔራዊ አንድነት ለጋራ ብልጽግና በሚል መሪ ሀሳብ በሁሉም ክልሎችና በሁለቱ ከተማ አስተዳደሮች ይከበራል። የከተሞች ልማታዊ ሴፍትኔት ፕሮጀክት በ83 ከተሞች ሊተገበር መሆኑ ተገለጸ። የከተሞች ልማታዊ ሴፍትኔት ፕሮጀክት በቀጣይ ተጨማሪ 72 ከተሞችን በማቀፍ በጠቅላላ በ83 ከተሞች እንደሚተገበር የከተማና የኮንስትራክሽን ሚኒስትርና የፕሮጀክቱ ስትሪንግ ኮሚቴ ሰብሳቢ ኢንጂነር አሻ መሐመድ አስታውቀዋል። ኮሚቴው ባለፈው ዓመት ሪፖርትና በተያዘው ዓመት እቅድ ላይ በተወያየበት ወቅት ኢንጂነር አሻ መሐመድ ባለፉት 5 ዓመታት ከ600,000 በላይ ዜጎችን የዕለት ጉርስ ማሟላትና ህይወታቸውን ማስቀጠል መቻሉን ገልጸዋል። ፕሮጀክቱ በተተገበረባቸው ከተሞች ለከተሞች ጽዱነትና አረንጓዴነት አስተዋጽኦ አድርጓልም ተብሏል። በተጨማሪም በፕሮጀክቱ የስራ ዕድል ፈጠራን ለማካተትና የስደተኞች የስራ ዕድል ፈጠራም ለመተግበር ዝግጅት እየተደረገ እንደሆነ ተጠቁሟል። ዘገባው የኢቢሲ ነው። በትግራይ ክልል በሚገኙ ባንኮች ሂሳብ የከፈቱና ከትግራይ ውጭ ያሉ ደንበኞች በያሉበት አካባቢ ሂሳባቸውን ማንቀሳቀስ እንዲችሉ መፈቀዱን የኢትዮጵያ ብሔራዊ ባንክ አስታወቀ። በፌዴራል ጠቅላይ አቃቢ ሕግ በወንጀል ተጠርጥረው ሂሳባቸውን እንዳይንቀሳቀስ ከተደረገው ደንበኞች በስተቀር በትግራይ ክልል በሚገኙ ባንኮች ሂሳብ የከፈቱና ከትግራይ ውጭ ያሉ ደንበኞች በያሉበት አካባቢ ሂሳባቸውን ከዛሬ ህዳር 23 ቀን 2013 ዓ.ም ጀምሮ ማንቀሳቀስ እንዲችሉ መፈቀዱን ነው ባንኩ ያስታወቀው።
በትግራይ ክልል የተከናወነ ካለው ህግ የማስከበር እንቅስቃሴ ጋር በተገናኘ የጸጥታው ሁኔታ አመቺ በሆነባቸው ከተሞች ባንኮች ተከፍተው ስራ እንዲጀምሩ የኢትዮጵያ ብሔራዊ ባንክ ከሚመለከታቸው አካላት ጋር እየሰራ ስለመሆኑ ማሳውቋል። የጸጥታው ሁኔታ አመቺ ባልሆነባቸው ከተሞች ደግሞ ባንኮች ተዘግተው የሚቆዩ መሆኑን ያመለከተው በትግራይ የተካሄደ ባለው የህግ ማስከበር እንቅስቃሴ ምክንያት የጸጥታውና የኔትወርክ ሁኔታ እስኪሻሻል ባንኮች ተዘግተው እንዲቆዩ መወሰኑ ይታወሳል። ዘገባው የኢዜአ ነው። ተመልካቾች እየተከታተላችሁ ያላችሁት ዜና ፕራይም ነው። በተከታይነት ደግሞ የአየር ሁኔታና የቢዝነስ መረጃዎችን ተከታትለን እንመለሳለን። ተመልካቾች ዜና ፕራይም ቀጥሏል። አሁን ደግሞ ከውጭ ምንጭ ወዳገኘናቸው መረጃዎች እናልፋለን። ኬንያ ከቻይና የኮቪድ-19 ክትባት ልትገዛ መሆኑን የሀገሪቱ ፕሬዝዳንት አስታወቁ። ፕሬዝዳንት ኡሁሩ ኬንያታ ክትባቱ እንዲገዛ ለሀገሪቱ ጤና ሚኒስቴር ትዕዛዝ መስጠታቸው ተሰምቷል። የፕሬዝዳንቱ ውሳኔ የመጣው በምስራቁ ዓለም በበለጸጉ ሀገራት እየተፈበረከ ያለውን 3.8 ዶዝ የቫይረሱ ክትባት ለመግዛት ፍላጎት መኖሩን ተከትሎ ነው ተብሏል። የኬንያ የጤና ሚኒስትር ሙታ ካግዌ በኬንያ ቫይረሱ ዳግም ያገረሸ መሆኑን አስታውቀዋል። የቻይናው ፕሬዝዳንት ሺ ጂንፒንግ በሀገራቸው የተሞከረ ያለው ክትባት ውጤታማ መሆኑንና ለአፍሪካ ሀገራት ዝቅ ባለ ዋጋ እንደሚቀርብ መናገራቸው ይታወሳል። እንደ ቢቢሲ ዘገባ ከአፍሪካ ሀገራት ከኬንያ በተጨማሪ ግብጽና ሞሮኮ ክትባቱን ከቻይና ለመግዛት ፍላጎት ያሳዩ ነው።
ዩጋንዳ ለ2021 ምርጫ ዘገባ ወደ ሀገሯ የገቡ ጋዜጠኞችን አባረረች። ጋዜጠኞቹ ከሲቢሲ ኒውስ እና ካናዳን ፐብሊክ ብሮድካስተር ወደ ዩጋንዳ የመጡ መሆናቸው ተሰምቷል። ከመባረራቸው በፊት ለ10 ሰዓታት መታሰራቸውንም ጋዜጠኞቹ ተናግረዋል። ጋዜጠኞቹ የዩጋንዳ መንግስት ያባረራቸው ምርጫው በውጭ ሚዲያ እንዳይዘገብ ከመፈለጉ የተነሳ መሆኑንም ተናግረዋል። የዩጋንዳ የሀገር ውስጥ ቃል አቀባይ ጃኮፍ ሲሚኒዮ በሀገራቸው ውስጥ መንቀሳቀስ ያለበትን ሰው መወሰን የሚችለው መንግስታቸው መሆን እንዳለበት ገልጸዋል። ፕሬዚዳንት ዩዌሪ ሙሴቬኒ እና መንግስታቸው የውጭ ዜጎች ተቃዋሚዎችን ይረዳሉ በማለት ይከሳሉ። በተለይም የናሽናል ዩኒቲ ተወካይ የሆነውን ቦብ ዋይን በውጭ ኃይሎች ይደገፋሉ በማለት በተደጋጋሚ ያነሳሉ። በተለይም የናሽናል ዩኒቲ ተወካይ የሆኑት ቦብ ዋይን በውጭ ኃይሎች ይደገፋሉ በማለት በተደጋጋሚ ያነሳሉ። ቦብ ዋይን በደረሰባቸው ጥቃት ምክንያት የምርጫ ቅስቀሳውን ማቆማቸው የሚታወቅ ነው ሲል ጨምሮ የዘገበው allafrican.com ነው። ብሪታንያ አዲሱ የኮሮና ቫይረስ ክትባት ጥቅም ላይ እንዲውል ፍቃድ ሰጠች። ሀገሪቱ ፋይዘር እና ባዮንቴክ በተባሉ የጀርመን እና የአሜሪካ መድኃኒት አምራች ኩባንያዎች በጥምረት የተመረተውን የኮሮና ቫይረስ ክትባት ጥቅም ላይ እንዲውል ፍቃድ ሰጥታለች። ይህም ክትባቱን ጥቅም ላይ እንዲውል ፍቃድ በመስጠት ከምዕራባውያን ሀገራት መካከል ብሪታንያን የመጀመሪያዋ ያደርጋታልም ተብሏል። ክትባቱ 95% ፈዋሽነቱ የተረጋገጠ መሆኑን የብሪታንያ የበሽታዎች መቆጣጠሪያ መስሪያ ቤት ገልጿል። ክትባቱ በቀጣይ ሳምንት ለብሪታንያውያን ይሰጣልም ነው የተባለው። የብሪታንያ መንግስት 20 ሚሊዮን ሰዎችን መከተብ የሚችል 40 ሚሊዮን መጠን ያለው ክትባት ማዘዙ የተሰማ ሲሆን 10 ሚሊዮን ያህሉን በቀናት ውስጥ እንደሚረከብ ይጠበቃል። ቢቢሲ ነው የዘገበው። በመጨረሻም ቻይና በጨረቃ ላይ መረጃ የምታሰባስብ ሳተላይት በስኬታማ መንገድ አስወነጨፈች። ቼንጅ 5 የተሰኘችው ሳተላይት በስኬታማ መንገድ በጨረቃ ላይ ማረፏን የሀገሪቱ ብሔራዊ ጠፈር አስተዳደር ኤጀንሲ ያስታወቀ ሲሆን በጨረቃ ላይ ያነሳችውን ፎቶም ወደ ምድር ልካለች። የሳተላይቷ ዋና ተልእኮ በጨረቃ ላይ ያሉ የ40 ዓመት መረጃዎችን ማሰባሰብ እንደሆነ ቻይና አስታውቃለች። በጨረቃ ላይ መረጃዎች የምታሰባስብ ሳተላይት በመላክ ከሩሲያና አሜሪካ በመቀጠል ቻይና ሶስተኛዋ ሀገር ነች። አልጀዚራ እንደዘገበው ተመልካቾች ዜና ፕራይምን እየተከታተላችሁ ነው። አሁንም መረጃዎቻችን አልተጠናቀቁም። በተከታይነት የስፖርት መረጃዎችን እናደርሳችሁ። ተመልካቾች ተከታተሉ የቆያችሁት ከፕራይም ሚዲያ ወደ እናንተ የደረሰውን ዜና ፕራይም ነው። ለለቱ የዘጋጀናቸው እስካሁኖቹ ነበሩ። ስለተከታተላችሁ እናመሰግናለን። መልካም ጊዜ።